በኢትዮጵያ የተለያዩ አካባቢዎች ባለ ተስጦና ባለ ብሩ አይምሮች በየአካባቢው አለ። ሶልቭስ ኮሚኒቲ ነው። ለቀ ፕሮጀክት ነው። ጅምር ስራዎች ወደ ገበያ የሚገቡበትን መድረክ ማመቻቸት ነው። በጣም ስትረስፉል ነበር። ከባድ ነበር። ያለፋል ግን በጣም ኤክሳይቲንግ ነው። ትንሿን ኢትዮጵያ ማለት ይቻላል እዚህ ላይ ስላገኘ በጣም ደስ የሚል ቆይታ ነበር። ብዙ ኤክስፒሪንስ ሼሪንጎች ተፈጥረውልን ነበር። ፊልድ ቪዚቶች ነበሩ። ትልልቅ ካምፓኒዎችን የመጎብኘት እድል አግኝተናል። በጣም ትልቅ ኤክስፒሪንስ ያገኘሁበት ነበር። የሁላችንም ፕሮጀክቶች ብቁ ቢሆኑም አሸናፊዎች ተለይተዋል።